ዘናቸዋል ከሳቸው ጋር መጠነኛ ቆይታ እናደርጋለን። እንደምን አመሹ አቶ እንድሪስ? እንደምን አመሸ? ለመሆኑ የተፈጠረው ችግር ምንድነው? ችግሩንስ የፈጠሩት እነማን ናቸው? እንደተከላይ በእኛ ዞን በአርጥማ ፍርሲ ወረዳ ላይ የተፈጠረ ያለው ጉዳይ የመንግስታዊና ድርጅታዊ መዋቅሩን የማፈራረስ ተልእኮ ይዞ የሚንቀሳቀሱ አንዳንድ ኃይሎች አሉ። በዋናነት የልማት ጥያቄ የሚመስል አጀንዳ ይዞ የሚንቀሳቀሱ ቢኖሩም ከዛ በስተጀርባ ደግሞ መንግስታዊ ልማታዊ ጥያቄውን ሰላማዊ በሆነ መልኩ ሳይሆን በማስገደድና በኃይል ለማስፈጸም እንቅስቃሴ የሚያደርጉ አካላት ናቸው። እነዚህ አካላት በተለይ ወጣቱን ማዕከል አድርገው የሚንቀሳቀሱ ሲሆኑ አጀንዳቸው የፖለቲካ አጀንዳን በውስጡ ያዘለ ነው። ለምሳሌ በአንዳንድ የመንግስታዊ ተቋማት ላይ የፌዴራሉን ሰንደቅ ዓላማ የመቀየር፣ በቀበሌ ደረጃ የቀበሌ አመራሩን የማሰር እና የመደብደብ ሁኔታዎች ተፈጽመዋል። ያም አለፍ ብሎ የወረዳ አስተዳደሩ ለምሳሌ ከወረዳው አስተዳዳሪ ጀምሮ የአንዳንድ የካቢኔ አባላትን በቁጥጥር ስር የመዋል እና ለዚህ ደግሞ ፖሊስም እንደ አንድ አጋጁ ነው የመቀበል ሁኔታ ታይቷል። ዞሮ ዞሮ ይህን ችግር ለመፍታት አሁን እየሰራን ያለ ነው በዋናነት የችግሩ የሚያቀነቅኑና ችግሩን እየመሩ ያሉ አካላትን ለማዋየት ጥረት አድርገናል። የሚያነሱት አካላት ስርዓት እንደፈረሰ አስመስለው የሚያነሱ፣ አሁን አዲስ ለውጥ እንደመጣ አስመስለው የሚያነሱ፣ ቶታሊ ያለው የመንግስትና የድርጅት መዋቅር መቀየር አለበት የሚል አጀንዳ ይዘው የሚንቀሳቀሱ አካላት ናቸው ያሉት። እንግዲህ ይህንን እንትን ለማለት የመጀመሪያ የተከተል ነው የህዝብ ግንኙነት ስራቸው የማጠናከር ነው። ይህን በማድረግ ሂደት ላይ ግን አንዳንድ እንቅፋቶች አሁንም በህቡ የሚንቀሳቀሱ አካላት ሰው ወደ መድረክ እንዳይወጣ፣ ወደ መድረክ የሚመጣውም ወይም ደግሞ መድረክ ላይ ደግሞ የተሻለ ለአካባቢ ሰላምና ደህንነት ጥሩ ሀሳብ የሚያራምዱ አካላትን የመፈረጅ እናንተ የስርዓቱ አቀንቃኝ ናችሁ፣ ተላላኪ ናችሁ ብሎ የማሸማቀቅ ሂደቶች ታይተዋል። ሁለተኛ የዚህ ጉዳይ አቀንቃኝ የሆኑ አካላትን የመለየትና ስርዓት የማስያዝ ሂደትን ነው የተከተል ነው። አሁን የተለዩ አሉ። ጉዳዩን በበላይነት እየመሩ ከጀርባ ሆነው የሚመሩ፣ ፊት ለፊት ሆነው የሚመሩ አካላት አሉ። እነዚህን አካላት የመለየት ሂደት ተጀምሯል። በዚህ ሂደት ያው የህግ ማስከበር ሂደት ውስጥ እንገባለን የሚል ነው። በተለይ ማስረጃ ላይ ቁመን የምርመራ ሂደቱ እየተደራጀ ነው ያለው። መልካም። ህግና ስርዓት እንዲከበርና ዘላቂ መፍትሄ ለማምጣት በእናንተ በኩል ምንድን ነው እየተሰራ ያለው? ሄሎ፣ ይሰማዎታል? የስልክ ግንኙነታችን ተቋርጧል። ወደ ቀጣዩ ዜና አልፋለሁ። በባህር ዳር ከተማ በሚገኙ ክፍለ ከተሞች ተገቢውን አገልግሎት እያገኙ እንዳልሆነ ነዋሪዎቹ አስታወቁ። ጉዳዩን በተመለከተ ፍኖተ መላኩ ተገልጋዮችን አነጋግራለች፣ እንደሚከተለው ይቀርባል። ተመልካቾቻችን፣ በባህር ዳር ከተማ የሚገኙ የተለያዩ የህብረተሰብ ክፍሎች በክፍለ ከተሞች ተገቢውን የሆነ አገልግሎት እያገኘን አይደለም ሲሉ ተደጋጋሚ ቅሬታዎችን ሲያቀርቡ ይስተዋላል። ታዲያ ይህንን ለመመልከት እኛም በክፍለ ከተሞች ተገኝተን የተለያዩ የህብረተሰብ ክፍሎችን አነጋግረናል። ሁላችንም ቤት ሰርተን እየኖርን እያለ በ2007 ዓ.ም በተካሄደው ማጣሪያ ይገባቸዋል ተባልን። አሁን በአዲስ ይዞታ ቤቱ መክኗል ካሉ በኋላ መክኗል ብለው አመከኑት። ይሄ ደግሞ ከህግ አግባብ ውጭ ነው። አንደኛ የመከነበት ምክንያት ትክክል አይደለም። ይሄ ሁሉ የመልካም አስተዳደር ትልቁ ችግሩ ማለት ነው። ከዚህ ጋር ችግሩ ደግሞ ተጠያቂ የለውም። በጣም የሚያሳዝነው ማለት ነው። ክፍለ ከተማውን ስንጠይቅ፣ አስተዳዳሪ ስንጠይቅ፣ ቅሬታ ሰሚን ስንጠይቅ፣ ስራ አስኪያጁን ስንጠይቅ፣ አስተዳዳሪ ሁሉ የመገፋፋት ከተማ አስተዳደር ስንል ከከተማ አስተዳደሩ ክፍለ ከተማው ነው የሚፈታላችሁ ነው የምንባለው። 19 ተወስኗል። በማኔጅመንቱ መምህራን 105 ነበር፣ አርሶ አደሮች 250፣ የአርሶ አደር ልጆች 105 ካሬ እንዲሰጣቸው ምናምን ተብሎ የሚገርመው ውሳኔው በእጅ ላይ ያለ እሱ ከተደረገ በኋላ ምንም በማናውቀው ምክንያት 6 ሰዎች ከመሀላችን እንትን ብለው አራቱ 250፣ ሁለቱ 105 ተሰጡ። ንብረቴን በሙሉ ባህር ዛፌን እስተ ልጄ ግራ ቀኝ ቤትን አፍርሶ በአስር ጠበንጃ ቀምቶኝ እጎራ መንገድ ላይ አውጦ ጣለኝ። አድን ያስረከበ ሰልሽ ነው ልጄ።
በግንቦት ሃያ ክፍለ ከተማ በህብረተሰቡ የተነሱ ጥያቄዎችን ይዘን የሚመለከታቸው አካላትን ለማነጋገር ሞክረን ነበር። ግቢ ውስጥ ባለመገኘታቸውና ስብሰባ ላይ በመሆናቸው ምላሹን ማግኘት አልቻለም። ሌላው ቅኝት ያደረግነው በጣና ክፍለ ከተማ ሲሆን አጠቃላይ በስብሰባ ምክንያት አገልግሎት እንደማይሰጥ ተገልጾልናል። በህዳር 11 ክፍለ ከተማም እንዲሁ አገልግሎት አሰጣጡን ለማቃኘት ሞክረናል። ነዋሪዎችም አስተያየታቸውን ሰጥተውናል። አንደኛው መታወቂያ ነው በዋናነት ማለት ነው፣ እስካሁን ድረስ ያለው ማለት ነው። ሁለተኛው የተለያዩ መሬት በተለይ በይዞታ በኩል ተያይዞ ውሳኔ አሰጣጥ ላይ በጣም ክፍተት አለ። በተመሳሳይ ካርታና ፕላን እሱ ላይ በጣም ብዙዎቹ እየተጉላሉ ያለበት ይሄ ነው። በተለይ እንደ ዳር 11 በጣም የመብራት መቆራረጥ በጣም ሰፊ፣ ምክንያቱም አይደለም መብራት ውሃ ራሱ እስካሁን በአንድ ወር ያህል ተጉላልተን ራሱ በጣም ተሰቃይተን አሁን ያገኘ ነው ማለት። አሁን ስብሰባ ይበዛል፣ ክልልም እንደ ክልል በአዲሱ እንዲሁም አሁን በአዲሱ ጠቅላይ ሚኒስትራችን ይቁም እየተባለ ነው ያለው። ነገር ግን አሁንም ቢሆን አሁን ራሱ አስተዳደር የለም በአሁኑ ሰዓት ዝግ ነው። እኛውን ፈልገን ማለት ለምንድን ነው እዚህ የተገኘሽው? መታወቂያ ለማውጣት እናወጣሽ? አላወጣም። ሰምለ ስንመጣ መብራት የለም ተባለ። ውለን ሄድ ነው እስከ 10 ሰዓት ጠብቀን ዘባለ ሄድ ነው። ዛሬም ስንመጣ የለም። የህዳር 11 ክፍለ ከተማ የስራ ኃላፊዎችን ለማነጋገር ያደረግነው ጥረት በስብሰባ ምክንያት አልተሳካም። ተመልካቾቻችን፣ በባህር ዳር ከተማ በሚገኘው ክፍለ ከተሞች ተዘዋውረን እንደተመለከትነው ከሆነ አብዛኛው ህብረተሰብ በስብሰባ መብዛት እንዲሁም በመብራት መቆራረጥ ምክንያት ተገቢውን የሆነ አገልግሎት እያገኘ አለመሆኑ ለመገንዘብ ችለናል። ምሽት 1 ሰዓት ላይ በሰዓተ ዜናችን ከተጨማሪ መረጃዎች ጋር እንጠብቃችኋለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ።